ምንኖራትን ህይወት ጋር የማይጋጭ እስከሆነ ድረስ ያ ሀገር የሚያወጣው ህግ ከእኛ የክርስትና አስተምህሮ ጋር የማይጋጭ እስከሆነ ድረስ የዛን ሀገር ህግ ማክበር ግዴታችን መንግሥተ ሰማያትን ሰው መኖር የሚጀምረው እዚህ ነው አሁን ብዙ ጊዜ በንግዱ አለም ላይ ያሉ ሰዎች ትልቁ ችግራቸው ነው ሀሳባቸው ሙሉ በሙሉ የተያዘው ስለመነገድና ስለማትረፍ ብቻ ነው ከጸሎት ቤትነት ውጪ ለሌላ ለምንም ነገር አይውልም ምድራዊ ለሆነ ለምንም ነገር የእግዚአብሔር ቤት አይውልም ከጸሎት ቤት ውጪ ስለዚህ ንግድ በዛ ስፍራ ላይ ከተከናወነ ኃጢአት ይሆናል አንደኛ ሁለተኛው ምክንያት ደግሞ የምንነግደው ነገር ምንነት ነው የምንነግደው ነገር ምንነትም ንግድን ኃጢአት ያደርገዋል እንደው ከዚሁ ከመንፈሳዊ አውድ ሳንወጣ መንፈሳዊ ሀብታት የሚገኙባቸውን ምስጢራተ ቤተ ክርስቲያን የሚፈጸሙባቸውን ነገሮች ለንግድ መዋል ኃጢአት ዛሬ ዛሬ የተለመደ ነገር አለ ቅባ ቅዱስ እየተባለ በየሱቁ በየስፍራው ቅባ ቅዱስ እየተባለ ይሸጣል ከዚህ ገዳም የመጣ ነው ከዚህ ቦታ የተገኘ ነው እየተባለ መስቀል ይሸጣል የትኛውም መስቀል መስቀል ነው ከዚህ ቦታ መጣ ከዛ ቦታ መጣ ምንም ልዩነት የለው መስቀል መስቀል ነው በቃ እንጂ ከገዳም ስለመጣ ወይም ደግሞ እዚህ ከተማ ካለች ቤተክርስቲያን ስለተገኘ የሚለውጠው ነገር የለም መስቀል ሀይል መስቀል ጽን መስቀል ቤዛ ነ መስቀል መድኒተ ነፍስ ነ ብለን ምንናገረው መስቀል ሀይላችን ነው መስቀል ቤዛችን ነው እያለን የምንናገረው ከዚህ ገዳም ስለመጣ ከዚህ ስፍራ ስለመጣ ብለን አይደለም በዛ በመስቀሉ ላይ ጌታችን ስለተሰቀለበት ነው ስለዚህ ያ የሚያስታውሰን ጌታችን በዛ መስቀል ላይ ለአለም መድሀኒት መሆኑ ለመሆን መሰቀሉ ስለምናስታውስ ስለምናስብ ጌታችንም ደሙን አፍስሶ ስለቀደሰው መስቀል የትኛውን መስቀል ሀይል አለው ቦታው አይደለም ሀይል የሚሰጠው የሆነ ቦታ ስለተገኘ አይደለም ሀይል የሚሰጠው መስቀል ስለሆነ ሀይል አለው ምክንያቱም ጌታችን ተሰቅሎበት የእኛ የድህነታችን ምልክት አድርጎ ሰጥቶናል ሰዎች እንዲህ እያሉም ያጭበረብሩዋሉ ከዚህ ቦታ ከዛ ቦታ እያሉ ያጭበረብሩዋሉ እንግዲህ ይህን መንፈሳዊ ለእኛ የድህነታችን ምልክት ተደርጎ የክርስትናችን ምልክት አድርጎ ጌታችን የሰጠንን መስቀል መነገጃ የሚያደርጉት አሁን እኮ መስቀል ከእንጨት ቢሰራ ከብር ቢሰራ ከወርቅ ቢሰራ ከብረት ቢሰራ ወጪ አለው ለምሳሌ ከእንጨት የተሰራው መስቀል ስንገዛ የምንገዛው እኛ መስቀሉ ለመስቀሉ ዋጋ እየተመን አይደለም ለመስቀሉ ዋጋ እየከፈልን አይደለም መስቀሉ የተገዛበት ቁስ ግን የተሰራበት ቁስ ወጪ ስላለው እንጨቱ ዝም ብሎ ስለማይገኝ ብሩ ዝም ብሎ ወርቁ ዝም ስለማይገኝ ያ ወጪ ስላለው የዛን ወጪ ነው ሂሳብ አድርገን ከፍለው እንጂ መስቀል አንገዛምኛ መስቀል አንገዛ የምንገዛው መስቀሉ ለተሰራበት ማቴሪያል ቁስ ነው ሂሳብ ተተምኖለት የምንከፍለው ከዚህ ገዳም እንዲ እንዲ የምትባለዋ ንግግር ግን ምንድነው የምታሳየው ሌላ እንደገና መስቀሉን ራሱን መስቀሉን ወደ መሸጥ አይነት ስሜት ውስጥ ነው የሚገባው ስህተት ነው ቅባ ቅዱስም እንደዛ ነው ሲጀመር ምስጢራተ ቤተ ክርስቲያን የትኛውም ምስጢራተ ቤተ ክርስቲያን ያለ ካህን አይፈጽምም። ብዙ ሰዎች ከምንሰራ ውስጠት አንዱ ምንድን ነው በመንገድ በተለያዩ ሱቆች የምናገኘውን ቅባቅዱስ እንገዛለን ገብተን ቤት ራሳችን እንቀባለን አይቻልም ክልክል ምስጢራተ ቤተ ክርስቲያን የሚፈጸመው በካህናት ነው ይሄን በግልጽ ተቀምጧል ያይቆብ በመልእክቱ ምዕራፍ አምስት ላይ ከእናንተ መካከል የታመመ ቢኖር የቤተ ክርስቲያን ሽማግሌዎችን ይጥራ የቤተ ክርስቲያን ሽማግሌዎች የሚለው ካህናትን ነው የቤተ ክርስቲያን ሽማግሌዎችን ይጥራ ለዛ በደዌ ለተያዘው ሰው ጸልየው ቅዱስ ቅባትን ዘይትን ይቀቡት ይላል ቅዱስ ቅባትን ቅባ ቅዱስ የምንለው ነው ቅባ ቅዱስ ማለት ቅዱስ ቅባት ማለት ነው ያንን ዘይት ያንን ቅባ ቅዱስ ይቀቡት በሽተኛው ሰው ከደዌው ይፈወሳል ሀጢአት ቢኖርበትም ሀጢአቱ ይሰረይለታል ው ራሱ ይቀባል ለም የቤተ ክርስቲያን ሽማግሌዎችን ይጥራ ግን በአሁኑ ጊዜ ብዙዎች ለራሳቸው ለንግዳቸው ሲሉ እንዲህ እያደረጉ ምእመናንን እያታለሉ አሉ። ስለዚህ ምስጢራተ ቤተ ክርስቲያን የሚፈጸምባቸውን እንደነዚህ አይነቶቹን ነገሮች መሸጥ በራሱ ሀጢያት ነው አገልግሎቱን መሸጥ ት ነው አገልግሎቱን ደግሞ የሚሸጡ አሉ አገልግሎት ምክንያቱም ሰው ለንግድ የሚያውለው የግድ ቁስን ብቻ አይደለም አገልግሎት ራሱ ይሸጣል በዚህ በማርኬቲንግ በምን ትምህርት ታንጀብል ና ኢንታንጀብል የሚባሉ ነገሮች አሉ አይደል እንደዚህ ተጨብጠው ተዳሰው የሚሸጡ ነገሮች አሉ ኢንታንጀብል ደግሞ ከሚባሉት አንዱ ለንግድ የሚቀርበው ሰርቪስ ነው ይሄ አገልግሎት መስጠት ነው ስለዚህ አገልግሎትም መንፈሳዊውን አገልግሎት ለሽያጭ ማቅረብ ለንግድ ማቅረብ አይቻል የትኛውም መንፈሳዊ አገልግሎት በቤተ ክርስቲያን የሚሰጥ የትኛውም አገልግሎት ቃለ እግዚአብሔር ከማስተማር ጀምሮ ዘነሳ በከንቱ በከንቱ ሀቡ በነፃ የተቀበላችሁትና ያለን ጌታ ያለ ዋጋ እኔ የሰጠኋችሁን እናንተ ያለ ዋጋ ስጡ ነው ያለን ስለዚህ የትኛውም በቤተ ክርስቲያን የሚሰጥ አገልግሎት ያለ ዋጋ ነው የትኛውም ጸሎት የትኛውም የትምህርት አገልግሎት በነፃ ነው የሚሆነው የትኛውም የጥምቀት አገልግሎት አሁን ማጥመቅ ቢሉ ማስተማር ቢሉ መጸለይ ቢሉ ቅዱስ መቀባት ቢሉ የትኛውም አገልግሎት ከክርስትና እንግዲህ ስንጠመቅ አንስቶ እስከ ለተሞት ድረስ የሚሄዱት ስርዓተ ጸሎቶች በነፃ ነው በገንዘብ አይደረግም በቃ ክርስትና ስናጠምቅ በነፃ ነው የሚሆነው በዛ መካከል ሰው በሚሰራው ኃጢአት በሚኖረው ውጣ ውረድ ንስሐ ልንሰጥ እንችላለን የንስሐ ጥምቀት ልናደርግ እንችላለን አይከፈልም ብዙ ቅሬታዎች እንሰማለን በዚህ አይከፈልም ኃጢአት ነው በደል ነው ነውር ነው አይደረግም አገልግሎት የእግዚአብሔር አገልግሎት በሽያጭ አይደረግም እንደገና ሰው ያርፋል ከዚህ አለም ጸሎተ ፍታት እንላለን በክፍያ አይደረግም ስተት ነው ስተት ነው አይደረግም ቤተ ክርስቲያን ተገድጄ ነው የሚል ሀሳብ ሊመጣ ይችላል አገልጋዮች አሉ ምኖች አሉ ምእመናን አስራት በኩራቱን እንዲያወጣ ለቤተ አስራት በኩራቱን እንዲያወጣ ማስተማር ምእመናንም ለምን ይሄ ተደረገ ለምን ይሄ ይደረጋል አሁን ይህን ሲሰሙ ልክ ነው እንዲህ እየተከፈለ መሆን አልነበረበትም የሚሉ ምእመናን ሊኖሩ ይችላሉ እኔ ያ ነገር እንዲሆን ምን አስተዋጽኦ አድርግ ብለው ራሳቸውን መጠየቅ አለባቸው በአግባቡ አስራት መኩራታችን አውጥተናሉ ቤተ ክርስቲያን የማይገባ አማራጮችን እንድትጠቀም እኮ ምናደርግ አንዳንድ ይህንን ጌታችን እንደም ጥሩ ምሳሌ ላምጣልሽ ስለ ባልና ሚስት ስርዓት ጌታችን አስተማረ ስለ ባልና ሚስት ስርዓት መፋታት ከዝሙት በስተቀር መፋታት ክልክል ነው ብሎ ሲያስተምር ሐዋርያት እንዲህ ከሆነ መጋባት አይጠቅምም በጣም ግራ ገባቸው እና ታዲያ ለምንድን ነው ከጥንት ያለው ስርዓት ይሄ ከሆነ ሙሴ ለምንድን ነው ሊፈታ የፈለገ የፍቺ ጽህፈት ሰጥቶ ይፍታት ያለው ለምንድን ነው ብለው ጠየቁት ስለ ልባችሁ ጥንካሬ ነው ይሄን ያደረገው አላችሁ እንጂ ከቀድሞ ስርዓቱ ይሄ አይደለም ሙሴ ግን ስለ ልባችሁ ጥንካሬ የፍቺ ጽህፈት ይስጣት አለ በሙሴ ጊዜ ባለና ሚስት እንግዲህ በውስጥ ይሻክራል ውስጣቸው እርስ በርስ ይሻክርና መፍታት እንደማይቻል ስለሚያውቁ ወይሱ ሌሊት አፍ ነው ይገላታል ወይሷ ከእህል ጋር መርዝ ጨምራ ተሰጠውና ትገለዋለች አሁን ይሄ ነገር አስጨነቀው ሙሴን ከሚገዳደሉ የፍች ጽፈት ሰጥቶ ይፍታት ስለ ልባችሁ ጥንካሬ ነው ያለ ጌታ ይህን ስለሚያቅ ነው አሁን ዛሬ ቤተ ክርስቲያን ለአንዳንድ አገልግሎት ክፍያ ስትጠይቀን የምናየው ከእኛ ክፋት የተነሳ ነው እኛም አስራታችን ብናወጣ በትክክል ለቤተ ክርስቲያን አስራቱን መባውን በሚገባ ብናወጣ በነፃ ነው ስርአቱ የሚፈጸሙ አሁንም ቢሆን ግን ሌላ መንገድ ተፈልጎ ምእመናን አስራታቸውን የሚከፍሉበት መባ የሚሰጡበት መንገድ ተፈልጎ መስተካከል አለበት እንጂ ጥፋት በጥፋት አይታርም ጥፋት በሌላ ጥፋት አይታረም እዚ እንዲህ ሲሆን አሁን እነዚህን መንፈሳዊ ሀብት ምእመናን የሚያገኙባቸውን አገልግሎትና ነዋያተ ቅድሳት እንዲሁም የተቀደሱ የከበሩ ቅዱስ ቅብአቶች እነዚህን ወደ መሸጥ መሄድ ይሄ ንግድ ነው ኃጢአት ነው እንደዚህ አይነት ንግድ ኃጢአት ነው ከዛ ባለፈ እንደው ከመንፈሳዊው ወተን ወደ ዓለማዊው ደግሞ ወደ ዓለማዊው ህይወት ስንመጣ ሰውን መነገድ ይሄ ከብሉ ጀምሮ ሰውን መነገድ ለጉልበት ብዝበዛ ሆነ ይሄ ለከባድ የጉልበት ብዝበዛ አሁን በውጭ አለም ይሄ ቻይልድ ሌበር የህፃናትን ጉልበት ብዝበዛ እንዲሁም ደግሞ እንደ አፍሪካ ባሉ ሀገራት ደግሞ ቺፕ ሌበር ስላለ ይሄ በጣም ርካሽ ጉልበት ስላለ ተብሎ በተለያዩ ደላላዎች ምናምን አማካይነት ሰውን ይሄ ሰውን ለዘመናዊ ባርነት መሸጥ ነው ሌላ የለው በክርስትና ስም በአለም ላይ ከተሰሩ ነገሮች በጣም አሳፋሪ በታሪክ ተመዝግቦ አሳፋሪ ሆኖ ከሚነሱ ነገሮች እስካሁን ከሚነሱ ነገሮች አንዱ የባሪያ ንግድ ነው ከአውሮፓ የመጡ ሚስዮኖች መጽሐፍ ቅዱስ ይዘው መጥተው ወንጌል አስተማሪዎች ነን ወንጌል ሰባኪያን ነን ብለው መጥተው የአፍሪካን ህዝብ ጠቅላላ በባርነት የሸጡ በወንጌል ስም የመጡ ሚስዮናዊ ናቸው ከዛ በኋላ ሁላችን እንደምናቀው በታሪክ በመርከብ እየጫኑ ወደ አሜሪካን ወደ ሰሜንና ደቡብ አሜሪካ ልከው አሁን እነዚህ ሰሜን አሜሪካ ዛሬ ዩናይትድ ስቴትስ ኦፍ አሜሪካ ብለን እንዲህ በአለም ልዕል አህያል ብለን ምንጠራት አገር አንዱ እዚህ የደረሰችው በባሪያ ጉልበት ነው በአፍሪካውያን ባሮች ጉልበት ነው እዚህ የደረሰችው ይሄ ግን የተሰራው በማን ነው ካልን በክርስትና ስም በመጡ መጽሐፍ ቅዱስ ይዘው ቀሳውስት ነን ብለው ወንጌል ሰባኪ ነን ብለው ወደ አፍሪካ በመጡና የአፍሪካ ህዝብ በእንግዳ ተቀባይነቱ በየዋህነቱ ባስተናገዳቸው ሚስዮናውያን ነው ይሄ የተከናወነው በክርስትና ስም ነው ይሄ የተከናወነው እንደውም ይሄ ነገር ልክ በመስቀል ጦርነት የመስቀል ጦርነት ተብሎ በክርስትና የጉዞ ታሪክ ላይ በክርስትና ታሪክ ላይ ጠባሳ እንደምናስታውሰው ከዛ በበለጠ ከዛ በከፋ የሚታወስ ነው ይሄ የባሪያ ንግድ አሁንም ግን ክርስቲያን ሆኖ ለተለያየ ጉልበት ብዝበዛ እድሜያቸው የደረሰም ሆነ ለስራ የደረሰም ሆነ እድሜያቸው ለስራ ያልደረሱ ሰዎችን ለጉልበት ብዝበዛ ለዘመናዊ ባርነት የሚሸጥ ሰው ይሄ ይሄ ንግድ ኃጢአት ነው ሴቶችን ለሴተኛ ዳሪነት የሚሸጡ አሉ ዛሬ ዛሬ በጣም በከፍተኛ ሁኔታ የተስፋፋ በእኛ ሀገር እንኳን ሁለት ሺህ ዓመት ወንጌል ተሰብኮባታል በምትባል ሀገር አብዛኛው ህዝብ ሃይማኖተኛ ነው በሚባልበት ሀገር እንኳን ይሄ ነገር እየተሰራ እንደሆነ አሁን በተለያየ ሚዲያዎች እንሰማለን እና ሴቶችን ለእንደዚህ አይነት በጣም በሴትነታቸው እንኳን ከፍተኛ ጉዳትና ሀዘን ለሚያስተናግዱበት ህይወት አሳልፎ መሸጥ ይሄም ኃጢአት ነው እንዲለይተን ለይተን ማስቀመጥ አለብን ንግድ ሁሉ ተፈቅዷል ስንል የትኛው ንግድ ነው የተፈቀደው የትኛው ነው ክልክል ነው በግልጽ ማስቀመጥ አለብ አደንዛዥ ይሸጥ አለሁ ከጫት ጀምሮ ከጫት ጀምሮ ዛሬ እውነት ለመናገር እንግዲህ ልሂቃን ከምንላቸው በትምህርትም ይሁን በሀብትም ይሁን በስልጣንም ይሁን ትልቅ ቦታ ተቀምጠዋል ትልልቆች ናቸው ወጣቱ እንደ አይከን እንደዚህ እንደ አረያ የሚያያቸው ናቸው ከምንላቸው ሰዎች ጀምሮ ስራ ፈቶ በየመንደሩ በየሰፈሩ እስከ ተቀመጠው ወጣት ድረስ ያደንዛዥ እጽና ከጫት ጀምሮ ያሉ ያደንዛዥ እጽዋት ተጠቂ ሆኗል ይሄ አሁን ዝም ብሎ አምጥቶታል ማቅራብ አለ ማለት ነው ይሄን አለ ማለት ነው እንደውም እኮ እንደ ጫት ንግድ ያሉት እኮ ፈቃድ ተሰጥቷቸው የሚነገድበት ሀገር ናት በጣም በሚያሳዝን ሁኔታ ኢትዮጵያ እንደውም አሁን ለሀገር ውስጥ ብቻ ሳይሆን ጫትን ኤክስፖርትም ታደርጋለች ነው የምንለው በዚህ እንደ ሃይማኖተኛ ማህበረሰብ እንደ ክርስቲያን ማፈር አለብን ይህንን ሚቀበል ሊኖር ይችላል ሃይማኖት ሊኖር ይችላል ይህንን የሚቀበል በትክክል የተረጋገጠ የሚቀበል አለ የሚል እስካሁን ያነበብኩት የለም ግን ሊኖር ይችላል ያ አይመለከተንም እኛ እንደ ክርስቲያን ነው የምናወረው ኛ እንደ ክርስቲያን ክርስትና ሲሰበክባት በኖረች ሀገር አደንዛጅ ጫት አደንዛጅ እጽ መሆኑ የታወቀ ነገር ነው አደንዛዥ የሆነ ጫት ንግድ ፈቃድ ወጥቶለት መነገድ ይሄ ከባድ ኃጢአት ነው ክርስቲያን ሆኖ እዚህ ንግድ ውስጥ ያለ እዚህ ንግድ ውስጥ ተጠያቂ ነው የሚሆነው ለእያንዳንዱ በዛ የተነሳ ለመከነ ህይወት ለመከነ አይምሮ ለመከነ ስብዕና ለመከነ ወጣትነት ለመከነ አቅም ተጠያቂ ነው በእግዚአብሔር ፊት እንደ እኔ ደግሞ ሀገርን መጠየቅ ነበርባት ሀላፊነት የሚሰማው ሰው ካለ ሀገርን መጠየቅ ነበርባት ይሄን ነገር በማቅረባቸው ትውልድ እየሞተ ነው ነገ ሀገር የሚረከብ ወጣት እየመከነ ነው ብሎ መጠየቅ ነበረበት ግን እንዳለመታደል ሆኖ ይህንን የሚጠይቅ የለም እንጂ መዘጋት መቆም ነበረበት የትኛው ይህን የሚያደርጉ ወጣቶችም በራሳቸው ላይ እንዲህ አይነቱን ከባድ ጥፋት ከመፈጸም መቆም አለባቸው ለነሱ የሚያስብላቸው ሰው ባይኖር ራሳቸው ለራሳቸው ማሰብ አለባቸው የቤተ ክርስቲያናቸውን ድምፅ መስማት አለባቸው ቤተ ክርስቲያን ለእነሱ ስለምታስብ ነው ይህን ምትለው እግዚአብሔር ለሰው ስጋና ነፍስን ሰጥቷል ስጋና ነፍስን አዋህዶ ነው የፈጠረው አይምሮን ሰጥቷል የሰጠንን መጠበቅ ከኛ ይጠበቃል በቃ ስጋችንን ሰጥቷል ስጋችን እንድናጠፋው አይደለም የሰጠን እንድንጠብቀው ነው ስጋችንን ከተለያዩ ከሚጎዳው ነገር መጠበቅ አይምሯችንን ከሚጎዳው ነገር መጠበቅ ነፍሳችንን ከሚጎዳት ነገር መጠበቅ ከሰው የሚጠበቅ ሀላፊነት ነው በኋላ ያንን ካላደረግን ይጠይቀናል አለ ስለዚህ እንደዚህ አይነት ንግዶች የጦር መሳሪያ የሚነግዱ በአለም ላይ ዛሬ የጦር መሳሪያ ንግድ ከፍተኛ ገቢ ከሚገኝባቸው ለግለሰቦቹ አይደለም ለግለሰቦች ብቻ ይሄን ጦር መሳሪያ ለሚነግዱት ግለሰቦች ብቻ አይደለም ጦር መሳሪያ ለሚያመርቱ ሀገሮች ራሱ በጣም ከፍተኛ የኢኮኖሚ እድገት የሚመዘገብበት ተብሎ የሚነገር ነው እንግዲህ ሰው የሚጠፋበትን ሰው የሚያልቅበትን የተለያዩ ጅምላ ጨራሽ መሳሪያዎች ከነፍስ ወክፍ ጀምሮ ጅምላ ጨራሽ መሳሪያዎች የሚነግዱም ሆነ የሚያመርቱ የሚበረታታበት እንደ ትልቅ የኢኮኖሚ እመርታ የሚታይበት ነው እንግዲህ ሆኗል በጣምበጣም ሳ በጣም አሳዛኝ ነው እዚህ የማመርተው ነገር ሄዶ አንድ መጽሐፍ ላይ ሳነብ አንድ የጦር ሄሊኮፕተር አንድ የጦር ጀት አንድ የጦር ታንክ የሚሰራበት ዋጋ ለዛ የሚወጣው ወጪና ሀገሮች ያንን የጦር መሳሪያ ለመግዛት የሚያውሉት መዋለ ነዋይ ስንት ትምህርት ቤቶች ስንት ክሊኒኮች ሊሰራ እንደሚችል ያ መጽሐፍ አስቀምጧል እያነጻጸረ እና ያንድ ጀት ዋጋ ስንት ትምህርት ቤቶችን ሊገነባ እንደሚችል ስንት ሆስፒታሎችን ሊገነባ እንደሚችል የሰው ልጅ በየቦታው እንደዚህ እንደ ጉድፍ እየወደቀ ለመተላለቅ ምክንያት የሆነው ይሄ የጦር መሳሪያ ንግድ ነው ይሄ ከባድ ኃጢአት ነው በዚህ ውስጥ ያለ ሰው ንስሀ ካልገባ ጦር መሳሪያ ነግድአል ተብሎ ብቻ አይደለም በእግዚአብሔር ፊት የሚጠየቀው እሱ በነገደው ጦር መሳሪያ እሱ ባመረተው ጦር መሳሪያ ላለቁ ሰዎች ሁሉ ተጠያቂ ነው በሚሊዮኖች በሺዎች ለሚቆጠር ነፍስ ነው ይሄ ሰው የሚጠየቀው ነገር እንጂ እኔ ጦር መሳሪያውን ብቻ የሸጥኩት ግደልበት አላልኩትም ብሎ ጀስቲፋይ ማድረግ አይችልም ራሱ ምን ሊያደርግበት እንደሚገዛው ያውቀዋልኩ ስለዚህ የምንነግድበት ቦታ አንደኛ የምንነግድበት የምንነግዳቸው ነገሮች ሁለተኛ እነዚህ ሀጢአት ያደርገዋል ሶስተኛው በምንኖርበት ሀገር በምንኖርበት ሀገር ከተፈቀደው የንግድ ስርአት ውጪ መነገድም ያስጠይቃል ሀጢአትም በአንድ ሀገር የተፈቀደ ንግድ ስርዓት ይኖራል ለህዝቡ አስቦ አውጥቶ አውርዶ መንግስት ያረቀቀው ህግ ይኖራል ክርስቲያኖች አንዱ መለያቸው ለሚኖሩበት ሀገር ህግ ይገዛሉ አንዱ መለያችን ይሄ ነው የምንኖርበትን አገር ህግ አክብረ ነው የምንኖረው እኛ ከምንኖራት ህይወት ጋር የማይጋጭ እስከሆነ ድረስ ያ ሀገር የሚያወጣው ህግ ከኛ የክርስትና አስተምህሮ ጋር የማይጋጭ እስከሆነ ድረስ የዛን አገር ህግ ማክበር ግዴታችን ነው ለምን እኛ የትኛውም አገር ከሚያረቀው ህገ መንግስት በፊት የራሳችን ህገ መንግስት አለ ለምን ንጉሳችን ክርስቶስ ነው የእሱ ህገ መንግስት ደግሞ መጽሐፍ ቅዱስ በመጽሐፍ ቅዱስ ከሰጠን እንግዲህ የክርስቶስ ህገ መንግስቱ ነው ማለት ነው መጽሐፍ ቅዱስ ክርስቶስ በመጽሐፍ ቅዱስ ከሰጠን መመሪያ ከሰጠን ትምህርት ከሰጠን ህግ የሚጻረር ነገር አንቀበል ከዛ ጋር የማይጻረሩ ነገሮች ህጎችን ግን ማክበር እያንዳንዱ ክርስቲያን ግዴታው ለሚኖርበት ሀገር ህግ መገዛት እኔ የዚህ ሀገር ዜጋ ሆኜ ሌላ ሀገር ብሄድ እዛ ሀገር ከገባሁበት እግሬ ያንን ሀገር ከረገጠበት ጊዜ ጀምሮ በእኔ ሀገር የተፈቀደ ነገር በዛ ሀገር ቢከለከል እንዴ እዛ እኔ ያለሁበት ሀገር ይሄ ነገር ክልክል አይደለም ብዬ የዛን ሀገር ህግ መጣስ አልችልም ክርስቲያን አንዱ መለያው ይሄ ነው በቃ የሚሄድባቸውን የሚኖርባቸውን ሀገራት ህግ አክብሮ ነው የሚኖረው የዛን ሀገር ማህበረሰብ የዛን ሀገር ባህል የሚንቅ ነገር የሚያቃልል ነገር አናደርግም በዛ የተነሳ የዛ ሀገር ማህበረሰብ በእኛ የተነሳ እንዲያዘን የሚያደርግ ነገር አንፈጽምም ስለዚህ እያንዳንዱ ሀገር የንግድ ህግ አለው በዛ የንግድ ህግና ስርዓት በተቀመጠው ይህን ትነግዳለህ ይህን ታተርፋለህ ይህን ያህል ግብር ትከፍላለህ ከተባልን ግብር የምትከፈለዋን እየከፈልን ትርፍ የተባለችዋን በዛ በተቀመጠው ማርጂን እያተረፍን ነው መኖር ያለብን ከዚህ ውጭም ከሆነ ኃጢአት ይሆናል ሌላው የምንነግደው ሸቀጥ ጥራት የሌለውን ጥራት አለው ብለን ከኛ ሊገዛ የመጣው ሰው የሚፈልገውን ስታንዳርድ የሚፈልገውን የጥራት ልክ ነግሮ እንዲህ አይነት ነው የምፈልገው ብሎ ሲነግረን እኛ ግን በውስጣችን እያወቅን በዛ ጥራት ልክ እንዳልሆነ እያወቅን ጥራቱ የጎደለ መሆኑን እያወቅን የምንሸጥለት ከሆነ ኃጢአት ነው ማጭበርበር ነው ይሄን ንግድ አይደለም ይባላል ይሄ ማጭበርበር ማታለል ነው የሚባለው ስለዚህ በሁለቱም መንገድ ሊሆን ይችላል ጥራት በማጉደልም ሊሆን ይችላል ኪሎ ይሄ ሚዛን በማታለልም ሊሆን ይችላል ሚዛንም የምናታለል ከሆነ እንደውም በመጻፈ ምሳሌ ምዕራፍ 11 ላይ ይሄ ሀሰተኛ ሚዛን በእግዚአብሔር ዘንድ አጸያፊ ነው ነው የሚለው እግዚአብሔር በጣም ከሚጸየፋቸው ነገሮች አንዱ በሚዛን ማታለል ነው በሚዛን ማጭበርበር ነው ስለዚህ በሚዛን ማታለል ጥራት የጎደለው ነገር ጥራት ያለው አስመስሎ ማቅረብ ደረጃ አንድ ነው ደረጃ ሶስት ደረጃ አራት የሆነውን ነገር ይሄ ኳሊቲው ደረጃ አንድ ነው እያሉ እያጭበረበሩ መሸጥ ይሄ ለጊዜው ለሰውየው ሊመስለው ይችላል የራሱንም ንግድ ዘላቂ ያደረገው የራሱንም ንግድ ሰው አይን ከዚህ በፊት ከሱ ገዝቼ እንዲሆን ያለው ብሎ እኮ አንድ ሰው የሚናገረው ነገር ብዙ ነገር ያስከትላል ለራሱ ማያዛልቀው መጨረሻ ላይ ለኪሳራ ነው የሚዳረገው በዋናነት ግን ኃጢአት ነው ማታለል ስለሆነ ማጭበርበር ስለሆነ ኃጢአት ነው ሌላው ንግድ ኃጢአት የሚሆንበት ደግሞ ሌላው ምክንያት ምንድን ነው ፈጣሪን እግዚአብሔርን ጨርሶ ረስቶ አንድ ሰው ስጋ እንዳለው ሁሉ ነፍስ አለው በዚህ ዓለም እንደሚኖረው ሁሉ ከዚህ ዓለም ሲወጣ የሚኖረው ህይወት አለ የሰው ህይወት በዚህ አለም ህልውናው የሚያበቃ አይደለም የሰው ህይወት ቀጣይነት አለው ሞት የእኛ የህልውና ማብቂ አይደለም አዲሱን ሌላውን ምናልባትም በጣም ረዥሙን ማለቂያ የሌለውን ህይወት የምንጀምርበት ነጥብ ነው ያ ሞት የሚባለው ነገር አሁን በማህፀን ያለ በፅንስ ህይወት የሚመስለው ማህፀን ውስጥ ብቻ ነው እንግዲህ ከማህፀን ሲወጣ ይሄ ሁሉ አለም የሚጠብቀው ይሄ ሁሉ ረዥም እድሜ የሚጠብቀው ይሄ አይነት ሰፊ አለም የሚጠብቀው አይመስለው ግን ሲወጣ በዚህ አለም ከሚኖረው አንጻር በማህፀን የነበረችው ቆይታ ይምንትናት እዚህ ሰባ ዓመት 6 ዓመት መ ዓመት 8 ዓመት ቢኖር በማህፀን ያለችው ዘጠኞር ወር ምንድናት እንግዲህ ይምንትናት ስንሞት ደግሞ ወደዚያኛው ዓለም ስንሻገር በዚህ ዓለም የነበረችን ህይወት ጠብታ ያህል ነው የምትሆነው ልክ እንደዛው ጠብታ ያህል ነው የምትሆነው ያኛው እንደም ይሄኛው ገደብ አለው ያኛው እኮ ማለቂያ የለውም እና የጠብታ ያህል ነው የምትሆነው ይሄ ህይወት አለው ሰው ይሄን ህይወት ደግሞ የሚጀምረው እዚህ ነው የሚጀምረው እዚህ ነው ሰማያትን ሰው መኖር የሚጀምረው እዚህ ነው እዚህ ያልተለማመደውን ህይወት እዚህ ያልኖረውን ህይወት ከሞት በኋላ ይጠብቀኛል ብሎ መናገር አይችልም እዚህ ነው የሚጀምረው ያን ህይወት ስለዚህ አንድ ሰው በዚህ ከእግዚአብሔር ጋር መኖርን ካልተለማመደ ፈጣሪውን ጨርሶ ረስቶ ንግድ በሚል በቃ እኔ ቢዝነስ በሚል እሳቤ ተውጦ ጨርሶ በዚህ ሀሳብ ተውጦ እግዚአብሔርን ረስቶ ጊዜ የሰጠውን አምላክ እንዲሰራ ጊዜ እንዲሰራ ጉልበት እንዲሰራ አቅም እንዲሰራ አይምሮ እንዲሰራ ትጋት የሰጠውን አምላክ ረስቶ ለዛ ለሚያገኘው ገቢ ብቻ ለሚያገኘው ትርፍ ብቻ ሲሯሯጥ መኖርም በእግዚአብሔር ዘንድ ያስጠይቃል ኃጢአት ይሆንበታል ይህን ያይቆብ እንደውም ይህንን በጥሩ ሁኔታ አስቀምጦታል እንደው ከመጽሐፉ ባነብልሽ ብዙ ሰዎች ይላል ይህንን ረስተው እንዴት እንደሚኖሩ በዚህ ነገር እንዴት ተውጠው እንደሚኖሩ ሲነግረን እንዲህ ይላል ዛሬ ወይም ነገ ወደዚህ ከተማ እንሄዳለን በዚህ ዓመት እንኖራለን እንነግድም አለን እናተርፍም የምትሉ እናንተ ተመልከቱ ነገ የሚሆነውን አታውቁምና አሁን እነዚህ ሰዎች እግዚአብሔርን ረስተው የጊዜ ባለቤት የነሱ በራሱ በነሱ ራሱ ስልጣን ያለውን ረስተው ነገ ወይም ዛሬ ወደዛ ከተማ እንሄዳለን እንነግዳለን እናተርፋለን የምትሉ እናንተ አሁን ብዙ ጊዜ በንግዱ አለም ላይ ያሉ ሰዎች ትልቁ ችግራቸው ነው ሀሳባቸው ሙሉ በሙሉ የተያዘው ስለ መነገድና ስለ ማትረፍ ብቻ ነው ዛሬ የቴጄ ነገ የትወጥቼ ከነጎዳያ የትወርጄ እንዴት አተርፋለሁ እንዴት እነግዳለሁ ንግዴን እንዴት አስፋፋለሁ ትርፌን እንዴት እጨምራለሁ እንጂ ይሄንን ጊዜ የሰጠኝ እግዚአብሔር ነው የሚል ቆም ብሎ የማሰብ ነገር የለም በቃ ሩጫ ብቻ ነው ይሄንን ያስጠነቅቀው አሁን እንደዚህ የምትሉ ሰዎች እናንተ ሰዎች ተመልከቱ ይላል አስተውሉ ማለቱ ነው ነገ የሚሆነውን አታውቁም ነገ እዛ ይህን ያተርፋለሁ ይህን ነግዳለሁ የምትሉ ነገ እኮ የሚሆኑን አታውቁም ተመልከቱ በአኳችሁ አስተውሉ አታውቁም ህይወታችሁ ምንድን ነው ይላል ምንድን ነው ህይወታችሁ ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት አይደላችሁም ይላል ይሄንን በፈለገው አይነት የስራ መስክ የተሰማራ ሰው ሁሌ ይህን ማሰብ አለበት ህይወቱ አንድ ቀን እንደ እንፋሎት እንደ ጤዛ ታይቶ የሚጠፋ መሆኑን ማወቅ አለበት ይህን ካሰበ ፈጣሪውን ከተዘክሮተ እግዚአብሔር እግዚአብሔርን ከማሰብ ህሊናው ለአፍታም ቢሆን አይለይም ያ ከሆነ ደግሞ አካሄዱን ሁሉ ይመረምራል አካሄዱን ይመዝናል አካሄዱን ያስተውላል አሁን ይህንን ነው ህይወታችሁ ምንድነው ነው ታይቶ እንደሚጠፋ ፋሎት ናችሁ አለና በዚህ ፋንታ ይሄ እንደው ነገ ከነጎዲያ ዚሄጃ ተርፋለሁ እነግዳለሁ ከምትሉት ይልቅ እንዲህ ይበሉ አለን በዚህ ፋንታ ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል ይህንን ዘንግቶ መኖር ራሱ ኃጢያት ነው በደል ነው ይህን ወይም ያን እናደርጋለን በሉ ማን ጌታ ቢፈቅድ ብንኖርም ለመነገድ መኖር ይቀድማል የትኛውንም ስራ ለመስራት መኖር ይቀድማል ሰው ሲኖር ነው የሚነግደው ሰው ሲኖር ነው በልብ ውስጥ ያለውን መልካም የሆነው ምኞቱን ሁሉ የሚፈጽመው መጀመሪያ ሲኖር ነው ካልኖረ ግን ይሄ ሁሉ ነገር የለም ስለዚህ መጀመሪያ ምን አለ ጌታ ቢፈቅድ ብንኖርም ለምን ለመኖራችን ብቸኛው ምክንያት የእግዚአብሔር ፈቃድ ለመኖራችን ብቸኛው እንግዲህ ይህን ሁሉ ሰው ይህን የሚሰማ ሁሉ ማስተዋል አለበት ለመኖራችን ምክንያቱ የገንዘባችን ብዛት አይደለም ለመኖራችን ምክንያቱ ስልጣን ላይ መቀመጣችን አይደለም ለመኖራችን ምክንያቱ በሰለጠኑ ታጣቂዎችና ወታደሮች መታጀባችን አይደለም ለመኖራችን ምክንያቱ እለት እለት በምንሰራቸው የስፖርት እንቅስቃሴዎች ጤናችንን መጠበቃችን አይደለም ለመኖራችን ምክንያቱ የእድሜያችን ልጅነት አይደለም ለመኖራችን ምክንያቱ የምንመገባቸው የተመጣጠኑ ምግቦች አይደሉም ለመኖራችን ብቸኛው ምክንያት ፈቃድ እግዚአብሔር እግዚአብሔር ስለፈቀደ ነው እግዚአብሔር ካልፈቀደ ኑሯችንን ህይወታችንን ለማስቆም ምንም ምክንያት አስፈልገው ለዚህ ነው ብዙ ሰዎች እኮ ምን እንደሆኑ ሳይታወቁ ዜና ሞታቸውን ምን ሰመው ትላንት አብሬው ያልነበርኩ እንዲ አብረን ያመሸ ነው ቅድም እኮ አብረን ነው የተለያየ ነው በሰላም እንላለን ግን ወዲያው ተደውሎ ይነገረናል ዜና ረፍታቸው የእኛ ህይወት በእግዚአብሔር ፈቃድ እዚሽ ምድር ላይ የምንቆኘው በእግዚአብሔር ፈቃድ ነው የምናከናውናት ነገር ሁሉ ከእግዚአብሔር ፈቃድ ውጭ አይደለችም። እዚ ላይ የሰለጠነውን እርሱን ማሰብ አለብን ጊዜ ለሰጠን አምላክ ጊዜ የለኝም እያለን መኖር አንችልም። ይሄ ኃጢአት ነው በንግድ ስበብ በጣም ቢዚ ነኝ ስራ ይበዛብኛል ንግዱ በስቶብኝ እዛ እዚህ ብዙ የጀመርኳቸው ነገሮች አሉ መጨረስ ያለብኝ እያለን ህይወታችን ከእግዚአብሔር ጋር ያለውን ቁርኝት ረስተን መኖር አንችልም ያን ከረሳን ኃጢአት ነው ንግዱ ያን እስከ ማስረሳት ንግድ ብቻ አይደለም የትኛውም ሙያ የትኛውም ነገር የትኛውም ሀላፊነት እግዚአብሔርን እስከ መርሳት የራሳችን ህይወት እስከ መርሳት ካደረሰ ኃጢአት ይሆናል ይህ እነዚህ ከጠቀስናቸው ውጭ ግን ቅድም እንዳልኩት በመግቢያችን አንድ ሰው ወጥቶ ወርዶ ነግዶ ቢያተርፍ ማትረፉ ለወጣበት ለወረደበት ተገቢ ነው ዋጋ ከፍሎ ሪስክ ወስዶ አይደለም ይህን ሁሉ ተጋፍጦ ስለሆነ እየሰራ ያለው ለምን ታተርፋለህ እንለው ማትረፍ ይኖርበታል ንግድን ግን እንደዚህ ሰፋ አርገን ነው ማየት ያለብን እንዴት ማህበረሰብን ከማህበረሰብ እንደሚያገናኝ በንግድ ምክንያት ራሱ እኮ ሃይማኖት የሚሰፋበት ጊዜ በንግድ ምክንያት በንግድ ምክንያት ሃይማኖት የሚሰፋበት ጊዜ አንዱ ቦታ ለምሳሌ ክርስትናን ያመኑ ሰዎች ክርስትናን ወደማያውቁ ወዳልሰሙ አካባቢዎች ለንግድ ቢሄዱ እዛ ቦታ ላይ እነሱ በሃይማኖታቸው ጽኑአን ከሆኑ ጠንካሮች ከሆኑ የሃይማኖታቸውን ስርዓት ሲፈጽሙ ሲያዩ በዛ አካባቢ በንግድ ከእነሱ ጋር ግንኙነት የፈጠሩ ሰዎች እንደው ይሄ የምታመልኩት አምላክ ምንድን ነው እንዴት ነው ብለው ሊጠይቋቸው ይችላሉ በዛ ምክንያት ነግረው አስተዋውቀው ወደ ሃይማኖትም ሊመልሷቸው ይችላሉ ይሄ በቤተ ክርስቲያን ታሪክም የተመዘገቡ ብዙ ነገሮች አሉ በዚህ አይነት መልኩ ስለዚህ ንግድ በራሱ ኃጢአት አይደለም ብዙ እንደውም ጠቃሚ ነገሮች አሉት ኃጢአት የሚያደርጉት ግን ከላይ ለመጥቀስ የሞከርኳቸውና እነዚህን የሚመስሉ ነገሮች ናቸው